በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የንግስቲቷ መንግስት ቃል ኪዳን ምንድነው? የኢትዮጵያ ትንሳኤ መሪው ማን ነው የሚለውን በባለፈው ዘገባ ቃል በገባውት መሰረት አሁን ያየን እየሰማን ካለው ከሀገሪቱ አቁታይ ሁኔታ ጋር በተያዘ ቀድሞውኑ በሰማይ አምላክ መልእክት ምን ተብሎ ነበር የሚለውን የዕለቱን ዘገባ ወደ እናንተ ማደርሰው አነ ገብረአብ ሳሙኤል እቱ እስከ ፍጻሜው አብረውን ይቆዩ። ኢትዮጵያዊነት ፍቅር የሌለው ዝሽ በር ላይ እንዳይደርስ አልፈልግህም እልህ እኔ አለቅህም አትልቀቂው ተብያለሁ። የጀርመን ፓስፖርት ምን ይሰራልሃል? የአሜሪካን ፓስፖርት ምን ይሰራልሃል? አስመሳይ። ለምን የኢትዮጵያ 99 ሚሊዮን የኢትዮጵያ ህዝብ አይወድህም? ሲፈልግ አንድ ጠጠር ብድግ ብላ ስላንተ መመስከር ትችላለች። አንድ ጠጠር ስራህን ህዝብ ስለማያውቅ ማለት ነው። አይ የኦሮሞ ህዝብ ተነስቶ ሀብዬኛ ነው ይላል። ይሰራልሃል እያንዳንድህን። እሱ ተልኮ ሌላ ነው። እሱ ደም ማፍሰስ፣ ማንገላታት። መቼም የምትናገረው መቼም ሰው ልብ ውስጥ አይገባም። ከዚህ በኋላ ታጥቦ ወጥቷል፣ ገና ይወጣል። አትሆንም አንተ ለኢትዮጵያ። የንግስቲቷ መንግስት ምንድነው? የኢትዮጵያ ትንሳኤ መሪው ማን ነው? በዘፍጥረት 17 ከቁጥር 7 እንዲህ ተብሎ ተጽፏል፣ ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተ በኋላ ለዘርህ አምላክ ሆን ዘንድ እንደተባለው ቅድስት ሀገር ኢትዮጵያ ከሰማይ የተሰጣትን ሰባቱን ኪዳን ትውልድ እንደ ርስት እየተቀባበለው ለአባቶቻችን የገባውን መሃል ላስብ እየተባለም አሁን ያለንበት የኪዳነ ምሕረት ኪዳን ላይ እንኖራለን። ይህም የፍጻሜው ኪዳን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ የባንዲራው ጌታ እሱ ነው። የእርቅ ምልክቱም እሱ ነው። የሰው ልጅ ይህን እያየ እርቅ እንዲያደርግ ሰላም እንዲፈጥር መጀመሪያ ለኖህ ሰጥቶታል፣ ለአባቶች ሁሉ ሰጥቷል። ግን ዋናው አላማ ሰንደቃችን የኢትዮጵያ ተዋህዷችን ሃይማኖታችን ይችናል። አባቶቻችን ከቅድም ጀምሮ ሳትለወጥ ይዘዋት የቆዩን ይችላል። ይችም ከጥፋት ውሃ በኋላ ኖህ ባዘነ ጊዜ የኔ ልጅ ይበዛሉ መርዘ ታጠፋቸዋለህ አለ። ሁለተኛ አላጠፋብህም ይቺ ምልክት ትሆን ብሎ ለኖህ ምልክት የእርቅ ምልክት አድርጎት ኋላ በመጨረሻው ጥያ እመቤታችን እስከምትወለድ ድረስ ያችን ባንዲራ ምልክት አድርጎ ፈጣሪው እያመሰገነ ከእመቤታችን ልደት ደርሷል። አሁንም በዛሬው ሁነት በዛሬው ይች ባንዲራ ተለውጣ ነበር። ግን አሁን ስመለከታት ራሷን የቻለች ንጹሕ የሆነች አባቶቻችን በተራራው በተራዳዋ ላይ ሰቅሎ ያሳዩን ይች ናት። ይችንም እስከ ዘላለም ድረስ ሃይማኖታችን ናትና ይችና ሃይማኖታችን አንድ ናት። ይችን ደግሞ እያየን ፍቅር እየተመለከትን ፍቅርን እያየን በአንድ እንድንጠቀም ያድርግልን። እቺ ቀና ብለን የምናያት የፍቅር ምልክት ናት። ቀና ብለን የምናያት የክርስቶስ ቃል ናት። የክርስቶስ ቃል ያደረባት ቃል ኪዳን የገባባት ነው። እንዲህ ቀና ብለን እንዳየን ቀና ብለን የምናየውን መንግሥተ ሰማያት በዚች ምክንያት እንድንወርስ ያድርገን። የኪዳነ ምሕረት ኪዳን ማለት ሰማይና ምድርን የፈጠረው ንጉሱ ለቅድስተ ቅዱሳን ለቤዛዊተ ኩሉ ዓለም የገባላት የምሕረት ውል ቃል ኪዳን ማለት ነው። በዚህ ትውልድ በኖህ ዘመን ከነበሩት ሰዎች በላይ ብዙ ግፍ ተሰርቷል፣ ግን እንደ ኖህ ዘመን አላጠፋንም። በሰማይ እሳት ከነደዱት ከሰዶምና ገሞራ በላይ በዚህ ትውልድ የተሰራው ኃጢአት ይብሳል።
ግን እግዚአብሔር አምላክ አላጠፋንም። ይህን እውነት የዓለም ህዝብ ሁሉ አመነም አላመነም ተቀበለም አልተቀበለም ያልጠፋነው እግዚአብሔር አምላክ ለኪዳነ ምሕረት ቃል በገባላት መሰረት በምሕረት ቃል ኪዳኑ ነው። ያ ቃል የገባህልኝ ቀን ደረሰ ብላለች ብያለሁ። ስለዚህ ቃል የገባላት ለየትኛው ህዝብ ነው? ትህትና ላለው ህዝብ ነው? ፍቅር ላለው ህዝብ ነው? መሰበር ለገንዘብ የወደቀ ህዝብ ላይ አይደለም ቃል ኪዳን ያላት። ፖለቲከኛ ለሆነ ህዝብ ላይ አይደለም ወላዲተ አምላክ ያላት። ሀገሩን ለሚወድ እህት ወንድሙን የሚያከብር የሰው ዘርን እግዚአብሔር የፈጠረውን ፍጥረት ሁሉ የሚያከብር ነውና አርያ የምትሆን እናት አለችን ቅድስተ ቅዱሳንና ከሰባተኛው ቃል ኪዳን መካከል አንዱ እንዲህ የሚል ነው። ለእርሷ ካልተገዛ ህዝብና መንግስቱ ፈጽሞ ይጠፋል ይላል በትንቢቱ እንደተባለው። የንግስቲቷ መንግስት ትእዛዝ ደግሞ የምድር ባለስልጣናት ሆኑ ህዝብና አሕዛብ ለእግዚአብሔር እንዲንበረከክ በሰማይ ህግና ስርዓት እንዲመራ የሚል ነው። በዚህን ጊዜ በዮሐንስ ራእይ ወንድ ልጅ ልትወልድ ባለችው ሴቲቱን ሊበላ ዘንዶ አሳደዳት ተብለው እንደተጻፈው ሴቲቱ የተባለችው ቅድስት ድንግል ማርያም ወላዲተ አምላክ ስትሆን የሚያሳድዳት ደግሞ ዘንዶ ነው። የወላዲተ አምላክ ነገር ሲነሳ የሚያመው የሰማይ መልእክት ሲተላለፍ ህግና ስርዓት ይከበር ሲባል የማይስማማው ዘንዶ ነው። ታዲያ በዚህ ዘመን ስለምን ከዘንዶ ጋር ተባብሮ የሰማይን መልእክት ህዝብ እንዳይቀበል የኢትዮጵያን ትንሣኤ እንዳይሆን የንግስቲቷን መንግስት በተቃውሞ ብዛት ለምን ያሳድዳል የተባለ እንደሆነ በኦሪት ዘፍጥረት እንዲህ ተብሎ ተጽፏል። በዘርህና በዘሯ ጠላትነትን አደርጋለሁ ከዘሯ የቀሩትንም ሊበላ ሄደ እንደተባለው ፍልሚያው ይህ ነው። በሰው ዘንድና በዘንዶ መካከል ያለው ጦርነት ይህ ነው። ዘንዶ ከዘሮ የቀሩትን ሊበላ ሄደ እንደተባለው የኢትዮጵያ ትንሣኤ እንዳይሆን የቤተ ክርስቲያን ህግና ስርዓት እንዳይፈጸም አንድም በሐሰት ስም በማጥፋት ሌላም በራሱ ስልጣን ተጠቅሞ በማሰርና እንቅፋት በመፍጠር ነው። ከዚህ ሌላ አንድ ስም ዘር እንዳይራመድ እነሱም ራስ ራስን ይቀጠቅጡሃል አንተም ሰኮናቸውን ትነክሳለህ እንደተባለው በወላዲተ አምላክ መንግስት ሰው እንዳይድን ስለ ኢትዮጵያ ትንሣኤ የሚነሳውን የሚራመደውን ሰኮና ሰኮናውን የሚነክሰው የሚታፈነው የሚታሰረው በዘንዶ እና በግብረ አበሮቹ ነው። ስለዚህ የተባልኩትም ነው። እዚህ የሚመጣ በሙሉ ቄደ ተጠመቀ ጸበሌን እንዳይቀምሱ ይሄ ትእዛዝ እንግዲህ ጠቅላላ እዚህ ቤት የሚገባ በሙሉ ማለት ነው። እኔንም ጨምሮ እኮ ነው። እህተ ማርያም ከማ ትለያለች። ጳጳሱም ቢመጣ ቄደር ይጠመቃል። አይገርምም? ህጉ ነው፣ የሰማይ ህግ ነው። ያሳዝናል። በአንድ መሀይም ተራ ሴት ለኢትዮጵያ ህዝብ ይሄ መልእክት ሲተላለፍ ያሳዝናል። ከቱም ስንት ሊቅ ነን የምትሉ፣ ምሁር ነን የምትሉ፣ ሳይንቲስት ነን የምትሉ፣ አረ ስንቱ ሁዱ ስንቱ ግን ባዶ ናችሁ፣ ባዶ። እናንተ የሚማርካችሁ የነጭ ነገር ነው። ኢትዮጵያዊነት ፍቅር የሌለው እዚች በር ላይ እንዳይደርስ፣ እዚች በር ላይ እንዳይደርስ አልፈልግህም እልህ። እስቲ እናንተ ቆንጨራ ይዛችሁ ኑ እኔ ጋር። አረ ሚሳይልም ይዛችሁ ኑ። እኔ ያው ዩኒፎርም ታጣቂም እንትን የለኝም፣ ጦር የለኝም። በስውር ግን ክንፉን የዘረጋ ሊቀ መላእክት ከኔ ጋር ነው። አታውቁትም። ለነገሩም እንዴት ይገባችኋል? አብይዬ ምን እየሰራ ነው? እባክህን አንተ ዜግነት ምንድን ነው? ህዝብ ያውቃል፣ ግን ዜግነትህንስ? ኢትዮጵያ ይሆናል ወይስ አሜሪካዊ ነገ ነው ወይስ ጀርመን? የጀርመንም ስልጣን ተሰጥቶ ይሆን? እኔ አልለቅህም። አትልቅቂው ተብያለሁ። የጀርመን ፓስፖርት ምን ይሰራልሃል? የአሜሪካን ፓስፖርት ምን ይሰራልሃል?
አንዳንዴ ምንድን ነው የሚባለው? የአባት እርግማን አጥንት ይሰብራል ነው የሚባለው። የአባት እርግማን አለ ላይህ ላይ። አብዮት እስካሁን ደስ አብይ ነበረ ስለ የነበረው አብዮት ነው እኮ። ምን ነው በአብዮት ጊዜ ነው የተወለድከው? ያው እድሜያችን አንድ ነው መሰለኝ እኔ እናንተ አይደል? አስመሳይ። ለምን የኢትዮጵያ 99 ሚሊዮን የኢትዮጵያ ሕዝብ አይወድህም? ሲፈልግ አንድ ጠጠር ብድግ ብላ ስለአንተ መመስከር ትችላለች። አንድ ጠጠር ስራህን ሕዝብ ስለማያውቅ ማለት ነው። አይ የኦሮሞ ሕዝብ ተነስቶ አብዬኛ ነው ይላል። ይሰራላል እያንዳንድህን። እሱ ተልኮ ሌላ ነው። እሱ ደም ማፍሰስ፣ ማንገላታት። መቼም የምትናገረው መቼም ሰው ልብ ውስጥ አይገባም። ከዚህ በኋላ ታጥቦ ወጥቷል፣ ገና ይወጣል። ጥርግ ብሎ አትሆንም አንተ ለኢትዮጵያ። አንተ የተመረጥክ ለታ ኢትዮጵያ እርግማኑን የእርግማን ጊዜዋ የታየበት ቀን። መለስ ዜናዊ አይኑን ያወጣ አውሬ ነው፣ አይኑን ያወጣ። ያንተ ግን ቀን ሰው ሌሊት አውሬ ነክ። ፍርድ ላይ አቅርቡኝ እባካችሁን። ጠቅላይ ሚኒስትርን የኢትዮጵያን ጠቅላይ ሚኒስትር ተናግሬያለሁ። እስቲ አቅርቡኝ እባካችሁን። ማን ይሄ ተማሪ የምፈራ መሰለ? እያንዳንድክ ወኔ የሌለ ሁሉ፣ የሃይማኖት ክብር የሌለ ሁሉ ቁጭ ብለህ እዛ ኢንተርኔት ላይ ትጽፋለህ። ወሬ ብቻ፣ ወሬ ብቻ። ኢትዮጵያ መሰረቷ ተዋህዶ ነው እንድታውቅ፣ ይሄንን እያንዳንድ ማለት ነው። በአራት ነጥብም የሚዘጋው በተዋህዶ ነው። አለቀ። ዘእንበለ መከራ እይትረከብ ጸጋ፣ ያለ መከራ ጸጋ አይገኝም። ከዘንዶ ጋር ለመፋለም ጦርነት ውስጥ ገብተህ ምቾት ድሎት አትጠብቅ። የትንሣኤዋ መንግስት ወታደር ሆነህ የሐሰት ወሬ የስም ማጥፋት ዘመቻ አንገትን እንዳያስደፋ። ለምን ውጊያ የገጠምከው ከዘሮ የቀሩትን ከሚያሳድደው ከዘንዶ ጋር ነውና። የቅድስት ሀገር የኢትዮጵያ ትንሣኤ ዝም ብሎ ያለ ፈተና ያለ ውጊያ የሚመጣ አይደለምና። እግዚአብሔር እንዲህ ይላል፣ ዛሬ ጠላቶችህን ለመግጠም ትወጣለህ፣ አትፍራ፣ አንተ ትዋጋለህ፣ እግዚአብሔር ድል ያደርጋል። እንደተባለው ቅድስት ሀገር ኢትዮጵያ በወላዲት አምላክ ወታደሮች ነጻ ትወጣለች። ለአንቺ የማይገዛ ህዝብና መንግስት ይጠፋል። የሰማይን መልእክት የማይቀበል የሰማይና የምድር ንግስት የሆነችውን የቅድስተ ቅዱሳንን ትእዛዝና መልእክት እንዳይፈጸም እንቅፋት የሚሆን ሁሉ ይጠፋል፣ ይደመሰሳል። ከሚጠፉት ሳይሆን ከሚድኑት ያደርገን። በሕግ እግዚአብሔር በፈቃዱ የምንመራ በአምልኮተ እግዚአብሔር የምንኖር ያደርገን እያልኩ የዕለቱን ዘገባ በዚሁ ፈጸሙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ዘኢትዮጵያ